ሰላም ለእናንተ ይሁን እጅግ በጣም የተወደዳችሁና የተከበራችሁ በዓለም ዙሪያ ሁሉ ያላችሁ ኢትዮጵያውያንና ኤርትራውያን በሙሉ በያላችሁበት ስፍራ የእግዚአብሔር ጸጋና ሰላም በረከት እይድረሳችሁ እኔ ወንድማችሁ ሐዋርያ ዲዲያ ጳውሎስ እባላለሁ የመንፈስ ቅዱሳይ የክርስቶስ ቤተ አገልጋይ ነኝ የእግዚአብሔር ጸጋና ሰላም በያላችሁበት ስፍራ ይድረሳችሁ እንግዲህ ዛሬ በፊታችሁ አንድ አስቸኳይ የሆነ መልእክት እዤላችሁ መጥቻለሁ ወደዛ አስቸኳይ መልእክት ከመግባቴ በፊት ለሁለት ወር ያክል ጊዜ የኢንተርናሽናል ቪስተርስ ፕሮግራም በአገር ውስጥና ከአገር ውጭ ያሉ ሰዎች የሚገለገሉበት ኢንተርናሽናል ቪስተርስ ፕሮግራም ለሁለት ወር ያክል ጊዜ ተቋርጦ ነበረ ምክንያቱም እጾም ጸሎትም ላይ ነበርኩኝ በተለያዩ አይነት በስራ መደራረብም ምክንያት እንዲሁ ደግሞ የወንጌል ስርጭትም እያደረገን ስላለ በዛ ምክንያት አልነበረም ነገር ግን ብንኖርና እግዚአብሔር ቢፈቀድ ከፊታችን ካለው ቅዳሜ ጀምሮ የምንጀምር ይሆናል ማለት ነው እንግዲህ በርካታ ሰዎች ከሀገር ውጭም በሀገር ውስጥም ያላችሁ እየደወላችሁ የነበራችሁ ሰዎች ፕሮግራሙ ተጀምሯል ማለት ነው ስለዚህ ተመዝግባችሁ በሚሰጣችሁ ወረፋ የወቅቱንና የጊዜውን ሁኔታ በማከለ መልኩ የምትገለግለው ይሆናል ያው የዚህ የኢንተርናሽናል ቪስተርስ ፕሮግራም አንድ ለአንድ የሚኖረም ፕሮግራም ነው አንድ ለአንድ ለሰዎች ሁሉ ጸል ያለው የትንቢት የፈውስ ነጻ መውጣት ጸጋን የምንከፋፈልበት እግዚአብሔርን ድንቅና ታምረ ጌታን ክብር በብዙ እያየንበት ያለ ፕሮግራም ነው ፕሮግራሙ የሚደረገው ያለምንም ክፍያ በነፃ ነው እንደሚታወቀው ከዚህ በፊትም እንደምናደርገው አሁንም ወደፊት የምናደርገው ፕሮግራሙ በነፃ ነው የምናደርገው ማለት ነው ክብር ለአምላካችን ለእግዚአብሔር ይሁን የእግዚአብሔር ቃል እንግዲህ ወደ ዋናውና አስቸኳይ ወደሆነው መልክት ማለፍ ፈልጋለሁ የእግዚአብሔር ቃል በነህም ምራፍ ሁለት ከቁጥር ሀያ ጀምሮ የእግዚአብሔር ቃል የሰማይ አምላክ ያከናውነልናል እኛም ባሪያዎቹ ተነስተን እንሰራለን እናንተ ግን በኢየሩሳሌም ላይ እድል ፈንታ መታሰቢያ መብትም የላቸውም ይላል የእግዚአብሔር ቃል ክብር ለአምላካቸን ለእግዚአብሔር ይሁን እንግዲህ እንደሚታወቀው የመንፈስ ቅዱስ ኃይል የክርስቶስ ቤተ ከተመሰረተች ሰባተኛ አመቷን ይዛለች እንግዲህ ህጋዊ ፈቃድ ከመንግስት ከተቀበለች ሰባተኛ አመቷን ይዛለች እንደገና አሁን በተቋቋመው በካውንስል ውስጥም አባል ናት ስለዚህ በነዚህ ሰባት ዓመታት ጊዜ ውስጥ የመንፈስ ቅዱስ ኃይል የክርስቶስ ቤተ እጅግ በጣም በርካታ ዘርፈ ብዙ መንፈሳዊና ማህበራዊ ስራዎችን ሰርታለች ክብር ለአምላካችን ለእግዚአብሔር በነዚህ በእነዚህ ሰባት ዓመታት ጊዜ ውስጥ እጅግ በጣም በሺዎች የሚቆጠሩ በርካታ ነብሳት ወደ እግዚአብሔር መንግስት መጥተዋል በጣም በሺዎች የሚቆጠሩ ከአጋንንት ከመናፍስት ከዳቢሎስ ከጨለማ እስራት ነፃ ወጥተዋል በሺዎች የሚቆጠሩ ሰዎች ከልዩ ልዩ በሽታና ደዌ ተፈውሰዋል ብዙ ትውልድ ደግሞ እየታነጸ እየተገነባ ለአገልግሎት ደግሞ ታጥቆ እየተነሳ አለ ክብር ለአምላካችን ለእግዚአብሔር ይሁን በርካታ የሆኑ ኢትዮጵያውያን በርካታ የሆኑ ኤርትራውያን ከዓለም ሁሉ ዙሪያ መጥተው የእግዚአብሔርን ጸጋ የሚከፋፈሉባት የእግዚአብሔር ቤት ናት የመንፈስ ቅዱስ ኃይል የክርስቶስ ቤተክርስቲያን በእነዚህ ጊዜያቶች ውስጥ ሁሉ በብዙ የረዳን ያገዘን አቅምና ጉልበት የሆነ የሰራዊት አምላክ እግዚአብሔር ነው ክብሩን ጠቅልሎ እርሱ ይውሰድ እንግዲህ እንደሚታወቀው የመንፈስ ቅዱስ ኃይል የክርስቶስ ቤተ ክርስቲያን ትልቅ የሆነ የህንፃ ግንባታ ጀምራለች እና ይህንን የህንፃ ግንባታ እየሰራን ያለ ነው እግዚአብሔር ረቶን አሁን የደረስንበት ጥሩ ደረጃ ላይ ደርሰናል እንግዲህ አሁን የተጀመረው የእግዚአብሔር ስራ እንዲቀጥል ደግሞ ዛሬ እኔ ለእግዚአብሔር አለውለት እኔ ከእውነተኛ ራይና ቤተ ክርስቲያን እውነተኛ ከሆነ ከእግዚአብሔር ስራ ጎን እቆም አለው የምትሉ ኢትዮጵያውያንና ኤርትራውያን በሙሉ ለእናንተ የበረከትን ጥሪ ይላቸው መጥጫ አለሁ ይሄ እየተገነባ ያለው እንፃ የእግዚአብሔር ቤት ነው የእግዚአብሔር ስራ የሚሰራበት ነው ለትውልድ በረከት የሚሆንበት ነው ኢትዮጵያውያንና ኤርትራውያን እንዲሁም የልዩ ልዩ አይነት ዜጎች መጥተው የሚገለገሉበት ነው በሺዎች በሚሊኖች የሚቆጠሩ ነፍሳት የሚድኑበት ከአጋንንት ከመናፈስት ከዳቢሎስ እስራት ነፃ የሚወጡበት ከልዩ ልዩ ሱሳ ሱስ ከቀንበር ነፃ የሚወጡበት የታመሙ የሚፈወሱበት ሰዎች ለኢየሱስ ክርስቶስ ደቀ መዝሙር ሆነው በቃሉና በመንፈሱ የሚታጠቁበት የሪቫይቫል ሴንተር ነው ስለዚህ ይሄ የተጀመረው የህንፃ ስራ በቶሎ ማለቅ ስላለበት እያንዳንዳችሁ የምትችሉትን ያቅል ትንሽ ትልቅ ሳትሉ እጃቸውን ልዘረጉ ይገባል በተለይ በተለይ ደግሞ እግዚአብሔር የባረካቸው እግዚአብሔር የረዳቸው እግዚአብሔር ያገዛቸው ኢትዮጵያውያንና ኤርትራውያን በብዙ አሁንም ከጎናችን ከዚህ በፊትም በነበረው ሥራ የቆማቸው አሁንም ለእግዚአብሔር ስራ ሳትደክሙ ሳትሰለችው እጃቸውን እንድዘረጉ በእግዚአብሔር ፍቅር አሳስባቸዋለሁ ምክንያቱም በንህፅና ዋጋ በመክፈል በእግዚአብሔር ጸጋ ወንጌልን እያገለገል ያለ ነው ስለዚህ ቤተ ክርስቲያናችን እስከ ዛሬ ድረስ ምንም አይነት መንፈሳዊ ስም ሰተን ምንም አይነት ሽያጮች አድርገን አናቅም የገስታው ክፍያ አድርገን አናቅም ሰዎች ሁሉ በነፃ የተሰጠንን ጸጋ በነፃ መጥተው ተጠቅመው እግዚአብሔርን እያመሰገኑ ነው የሄዱት ስለዚህ አሁን ሌሎች እንደሚያደርጉት የተለያየ አይነት መንፈሳዊ ስም እየሰጠው እግዚአብሔር በሰጠኝ ጸጋ ማገልገል ይችላል እየሸጥኩኝ ገስታውስ እያስከፈልኩኝ ገስታውስ በተለይ እናድረግ ብንል እግዚአብሔር ይመስገን እግዚአብሔር ጥሩ ጸጋ ሰጥቶኛል በተሰጠኝ ጸጋ ግን ገስታ ውሰና ብንል ቢበዛ አምስት ቢበዛ ከአንድ ዓመት በላይ አይፈጅብንም በአጭር ጊዜ ውስጥ መጨረስ እንችላለን ነገር ግን የገባኝ የወንጌል እውነት ያንን እንዳደርግ አላደረገኝም ስለዚህ ቢቀር የፈለገው ነገር ይቀራል እንጂ በምንም አይነት መልኩና እውነት የገባንን ወንጌል ወደኋላ ቁጭ አድርገን ሌላ እርምጃ እንወስድም ስለዚህ ወገኖች ይህንን ደግሞ እውነት እናንተ ተረታችሁና ገብቷችሁ አሁን በዚህ ስራ ላይ የሚያስፈልገው ሀሳብ አይደለም ሀሳብ ብቻ ምንም ጥቅም የለውም ገንዘብ ያስፈልገናል ይሄ ህንፃ የሚሰራው በገንዘብ ነው በቤተ ውስጥ በሚሰበሰብ መባና አስራት ብቻ ማድረግ መስራት አንችልም መባና አስራት ቤተ ክርስቲያናችን ውስጥ ያለው መባ አስራት የፍቅር ስጦታ ብቻ ነው የምንሰበስበው ከዛ ውጭ ሌላ ምንም እናደርገው ነገር የለም ያ የፍቅር ስጦታ አስራት መባ ለቤተ ውስጥ ከ12 እስከ 15 የምሉ ጊዜ አገልጋዮች አሉ ወደ 6 ካሜራማኖች አሉን ሁለት ኤዲተሮች አሉን ሁለት ጥበቃዎች አሉን የአዳራሽ ኪራይ አለብን የሳውንድ ሲስተም ኪራይ አለብን በቤተ ውስጥ እጅግ በጣም ዘረፋው ብዙ የሆኑ ወጪ የምናወጣቸው ወጪዎች አሉብን እንደገና ደግሞ የምንረዳቸውና የምናስተምራቸው እናቶች አሉ አባቶች አሉ የምናስተምራቸው ልጆች አሉ ይህን ሁሉ ወጪ የሚሸፈነው በዛ ነው ስለዚህ ወገኖቼ የምትልኩት ገንዘብ ወደ ክለሰብ ኪስ የሚገባ አይደለም ወደ ማንም ኪስ የሚገባ ሳይሆን መጥቶ ለእግዚአብሔር ስራ የሚውል ነው ማለት ነው በቤተ ክርስቲያናችን ውስጥ ደሞዝ ማልቀበለውና ማይከፈለኝ እኔ ብቻ ነኝ አሁን የምናገረውን ነገር እውነተኝነት በማገለግለው በህዝብ ፊት ቆሜ ያወራውትን ቪዲዮ ከዚህ በኋላ የምትመለከቱት የምናስተላልፍላችሁ ይሆናል ስለዚህ በዓለም ዙሪያ ያላችሁ በአረብ ሀገር ያላችሁ መወዳችሁና ማከብራችሁ ወንድሞችና እህቶች በአፍሪካ ሀገር በአውሮፓ በካናዳ በለንደን በአሜሪካ በአውስትሬሊያ በኤዥያ በዓለም ዙሪያ ያላችሁ እንዲሁ በኢትዮጵያ በኤርትራ ያላችሁ ለእግዚአብሔር እኔ አለውለት ከእውነተኛ ወንጌል ጋር ከንጹ ወንጌል ጋር የእግዚአብሔርን መንግስት በንጽህና ከሚሰራ ጋር አብሬ እቆማለው የምትሉ ወንድሞች እህቶች እናቶች አባቶች ባላችሁ ነገር ጥቂት ሳትሉ ብዙ ሳትሉ ከእግዚአብሔር ስራ ጎን እንድትቆሙ በእግዚአብሔር ስም አበረታታቸዋለሁ ክብር ለኢየሱስ ይሁን በተለይ አሁን አስቸኳይና አንገብጋቢው ነገር የሆነብን ምንድን ነው እየሰራን ያለነው በነገራችን ላይ አራት ትልልቅ ንጻ ነው በአንድ አቅጣጫ ሪ በሌላኛው አቅጣጫ ሪ በሶስተኛው አቅጣጫ g+3 መሀሉ ላይ ነው የቤተ ክርስቲያኒቱ ትልቅ አዳራሽ እየሰራ ነው ያለ ነው ይህንንም ምክንያት ለምንድን ነው የምሰራው ካላችሁኝ በእግዚአብሔር ፊት አጥብቄ ፀለይኩን ጌታ ሆይ በቤተ ክርስቲያን ውስጥ ምንም አይነት ሽያጭ ማድረግ አንፈልግም እንደገና ደግሞ ምንም አይነት በየትኛውም አይነት መልኩ ሰዎች ያንተን ጸጋ እንዲገለገሉ ማስከፈል አልፈልግም ስለዚህ በምን አቅጣጫ ነው መሄድ ያለብን ቤተ ክርስቲያንስ እስከ መቼ በመባና በአስረት ብቻ እንዴት ልትቀጥል ትችላለች ብዬ ስጸልይ እግዚአብሔር መሪ ይሰጠኝ እንዴት በቸርቿ ዙሪያ የቢዝነስ ስራዎችን መስራት እንዳለብን እግዚአብሔር አመለከተኝ ለዛም ነው አሁን በቤተ ክርስቲያኒቱ ዙሪያ ላይ የቢዝነስ ስራዎችን አከራይተን ተከራይቶ ያ ገቢው ለቤተ ክርስቲያን መጥቶ ቤተ ክርስቲያንን ከወጪ ምክንያቱም ቤተ በርካታ ወጪ ያለባት ከወጪ እንድትድን ሊያደርጋት የሚችል ስራ ነው እየሰራ ነው ያለነው ወገን ወጪ ስለዚህ የምንሰራው ህንፃ አንደኛ የእግዚአብሔር ነው ሁለተኛ የእግዚአብሔር ህዝብ ነው ሶስተኛ ለሀገሪቱም ትልቅ በረከት ነው ስለዚህ በዚህ በአዳማ በናዝሬት ከተማ ላይ ትልቅና ግዙፍ ህንፃ ነው እየሰራ ያለ ነው ይህንን ታሳቢነት አድርጋችሁ እኔም እንደ ነገሮችን ብሸጥ መንፈሳዊ ስም እየሰጠው ጥቅስ እየሰጠው ዘይትም ቦነ ቲሸርትም ልዩ ልዩ ነገሮች ብንሸጥ ገስታውስ ብናስከፍል ማንንም ሰው መትቼም እዚህ ጋር ልጠይቃችሁ አልችልም በቀላሉ መስራት እንችላለን ማለት ነው ስለዚህ ወገኖች ትኒ ሳትሉ ትልቅ ሳትሉ ከእግዚአብሔር ስራ ጋር ተባበሩ እጃችሁን ዘርጉ እግዚአብሔር ደግሞ በነገር ሁሉ ይባረካቸዋል የእሱን ስራ ስሰሩ እግዚአብሔር አምላክ የእናንተን ሥራ ይሰራላቸዋል ክብር ለጌታ ለኢየሱስ ይሁን አሁን በተለይ አሁን አንገብጋቢና ወሳኝ የሆነብን ነገር ምንድን ነው ከፊታችን እንደምታቆት በኢትዮጵያ ክረምት እየገባ ነው ያለው ያስተካከልናቸው በርካታ ወጪ አውጥተን እንጨት ኦረዲ ተረብርቦ ተስተካክሎ ቁጭ ብለዋል አሁን የሚያስፈልገን ብረት ስሚንቶ አሸዋ ጠጠር ተደርጎ አርማታ መሞላት ብቻ ነው የሚቀረው የተወሰነው ፓርት ያ ደግሞ በአጭር ጊዜ ውስጥ መሞላት አለበት ወገኖቼ ስራው በ10 ሚሊዮን በ20 ሚሊን በ30 ሚሊዮን በ50 ሚሊዮን የሚያልቅ ነገር ቢሆን መጥቼም እዚህ ጋር አለምናቸው እስካሁንም አሁን የጠራውትን ያክል ገንዘቦች አውጥተናል ስራው ግን አላለቀም ምክንያቱም ግዙፍና በጣም ትልቅ ስራ ስለሆነ የጀመር ነው ስለዚህ ትንሽ ትልቅ ሳትሉ እጃቸውን እንድዘረጉ በእግዚአብሔር ፍቅር አሳስባቸዋል በዚች ሁለት ወር ጊዜ ውስጥ ግን በፍጥነት መሰራት ያለበት ስራ አለ ከኢንጂነሩ ጋር ተነጋግረናል አሁን እንጨቶችን ረብርበን ላስቀምጥ ነው ቤዝመንቱን ለመሸፈንና በሶስቱ አቅጣጫ ያለውን ስላቭ ለመሙላት ሁሉ ነገር ተስተካክሎ አልቋል እንዳልኳችሁ አርማታ ብቻ ነው መሙላት የሚቀረው ለዚህ ደግሞ በርካታ ብረት ያስፈልገናል ሲሚንቶ ያስፈልገናል አሸዋ ያስፈልገናል ጠጠራ ያስፈልገናል የሰራተኛ ደግሞ ገንዘብ ያስፈልገናል በአጠቃላይ አሁን ያለችውን እስላፍ ለመምሏት አምስት ሚሊየን ብር እንደሚፈጅብን ነው ኢንጂነሩ ነገረ ስለዚህ ትንሽ ትልቅ ሳትሉ አምስት ሚሊየን አንድ ሰው ሊዘጋው ይችላል ምክንያቱም አይተናል ሲዘጉልን አይተናል ጌታ ሰዎችን ሲያሰነሳ አይተናል ከዚህ በፊት በነበረው ስራ ላይ ስለዚህ ሁሉም ሰው በሚችለው መልኩ በኢትዮጵያ ውስጥ ያላቸው በኤርትራ ያላቸው በአለም ዙሪያ ያላቸው ሁሉ የተወደዳቸውና የተከበራቸው የእግዚአብሔር ቤተሰቦች የሚገርማችሁ ፕሮቴስታንት ብቻ አይደለም የሌላ እምነት ሰዎች እንኳን ጭምር በዚህ ስራ ላይ ተሳትፈው አይቻለሁ እግዚአብሔርን ስለዚህ በእውነት እጅግ አመሰግነዋል የኦርቶዶክስ እምነት ተከታይ የሆኑ የእስልምና እምነት ተከታይ ጭምር የሆኑ ሰዎች በዚህ ስራ ላይ እጃቸውን ዘርግተው ተሳትፈው አይተናል ስለዚህ ስራው ለሁሉም ስለሆነ ማለት ነው እና እጃቸውን እንደዘረጉ ይሄ አምስት ሚሊየን በዚች ሁለት ወር ጊዜው ሰርተን መጨረስ አለብን ወገኖች አሁን ያስተካከል ነው እስላፍ ካልተሞላ ሊበላሽብን ነው በጣም በርካታ ገንዘብ አውጥተን በጣም ደግሞ ጌታ የረዳችሁ የባረካችው ኢትዮጵያውያን አላቸው ኤርትራውያን አላቸው ይህንን ስታዩ ዝም ልትሉ አይገባ የእግዚአብሔር ቤት ቅናት ሊበላችሁ ይገባል የእግዚአብሔር ቤት ሥራ ግድ ይገባል እኔም እንደ ሌሎች እኮ በተሰጠኝ ጸጋ ተጠቀሜ የሆነ የሆነ ነገር ባድርግ ማንንም ሰው ሳልጠይቅ በቀላሉ መስራት ይችላል። ነገር ግን ለእውነተኛ ወንጌል ለእውነተኛ ወንጌል ከምንም በላይ የማመልከውና የማገለግለውን አምላኬን ስለምፈራ እንደዚህ አይነት እርም የሆነ ነገር በቤተ ክርስቲያን ውስጥ አናደርግም ለትውልዱም የማይሆን ነገር ማስተማር አልፈልግም ስለዚህ የተወደዳችሁና የተከበራቸው የእግዚአብሔር ቤተሰቦች ይሄ ቀላል እና በአምስት ሚሊዮኑ ሥራው ስራው ያልቃል እያልኳቸው አይደለም አሁን ያለውን እስላቭ መሙላት የምንችለው የሚያስፈልገን ወጪ አምስት ሚሊዮን ስለዚህ ይሄ በዚህ 5 ሚሊዮን አንደኛ ቤዝመንቱን እንሞላለን እንደገና በሦስት አቅጣጫ ተሰርቶ ያለ እስላፍ አለ እሱን መሙላት እንችላለን ማለት ነው ስለዚህ እጅግ በጣም የተወደዳችሁና የተከበራችሁ በአለም ዙሪያ ያላችሁ ሁሉ በፍጥነት እጃችሁን እንድትዘረጉ በእግዚአብሔር ፍቅር አሳስባቸዋለሁ በቃ ትንሽ ሳትሉ ትልቅ ሳትሉ ከእግዚአብሔር ስራ ጎን ልትቆሙ ይገባል ማለት ነው አንዳንዶች ደውላችሁ እዚህ ስክሪንን ላይ በምትመለከቱ በእነዚህ ሁለት ስልክ ቁጥሮች ደውላችሁ ማግኘት ትችላላችሁ አገልጋዮችን እዚህ ስክሪኑ ላይ በምትመለከቱት በቤተ ክርስቲያኒቱ የአካውንት ቁጥር ማስገባት ትችላላችሁ እንደገና ደግሞ የእግዚአብሔርም ሰው እንዲባርከኝ እኔም እንዲባርከኝ እፈልጋለሁ የምትሉ ሰዎች አገልጋዮች ከእኔ ጋር ያገናኘዋቸዋል እጸልይላቸው አለው ከምንም በላይ ግን እኔ እንኳን ብባረካቸው ባልጸልይላቸው ሁል ጊዜ በጾምና በጸሎት እኔም ሆነ በቤተ ክርስቲያናችሁን ውስጥ የተቋቋመ ጠንካራ የሆነ የእናቶች የጸሎት ቡድናል እንጸልይላቸዋለን እግዚአብሔር እናንተ እግዚአብሔርን ስራ ስሰሩ እግዚአብሔር ደግሞ እርግጠኛ ሆኜ ልንገራችሁ የእናንተን ሥራ ይሰራላቸዋል ምክንያቱን ዘራችሁን የምዘሩት በእውነተኛ ወንጌል በእውነተኛ ራእይል ትክክለኛና ንጹ የእግዚአብሔር ስራ በሚሰራበት ቤተ ክርስቲያን ላይ ነው እየምዘሩ ስለዚህ ይሄ የሚሰራው ህንፃ ኢትዮጵያውያን ኤርትራውያን የሚያገለግሉትም የሚገለገሉበትም ነው ስለዚህ ይሄ ህንፃው ሲያልቅ በሶስት ቋንቋ ሰርቪስ መስጠት እንጀምራለን በአማርኛ በሮምኛ በትግርኛ ስለዚህ በዚህ ቋንቋ በአማርኛ በሮምኛ በትግርኛ ቋንቋ አንድ ላይ ኤርትራውያንም ኢትዮጵያውያን የምታገለግሉበት የምትገለገሉበት የእግዚአብሔር ቤት ነው የግለሰ ቤት አይደለም ማለት ነው ስለዚህ ቴኒስ ትልቅ ሳትሉ እያንዳንዳችሁ ለእግዚአብሔር ስራ እጃቸው እንድዘረጉ በጌታ ፍቅር አሳስባቸዋል በተለይ በተለይ ጌታ የባረካቸው ኤርትራውያን ኢትዮጵያውያን እጅግ በጣም የምወዳቸውና ማከብራቸው ኤርትራውያን በብዙ ከጎን የቆማቸው የጌታን ሥራ የሰራቸው ኢትዮጵያውያንም ኤርትራውያን በተለይ ደግሞ ኤርትራውያን በዚህ አጋጣሚ እግዚአብሔር አምላክ አብዝቶ ይባርካችሁ ሳልል ማለፍ አልፈልግም ስለዚህ አሁን በፍጥነት ተነሱ ገንዘባችሁን ለጌታ ስራ ዘርጉ እኔ ወንድማችሁ እንዳልኳችሁ በሌላ ሌላ ማድረግ ብል መጥቼ እዚህ ጋር አልጠይቃችሁ እንጹን ወንጌል በብዙ ዋጋ መክፈል ነው እያገለገልኩ ያለሁት ብዙ ኃላፊነትና ሸክም ተሸክመ ማለት ስለዚህ ከዚህ ከእግዚአብሔር ስራ ጋር ሆነን በአጭር ጊዜው ሥራው መጠናቀቅ አለበት ጌታ አላችሁ ጌታ የባረካችሁ አላችሁ ኢትዮጵያውያንና ኤርትራውያን እማቃችሁም እማላቃችሁም በዓለም ዙሪያ ያላችሁ በጣም በርካታዎች አላችሁ ስለዚህ ቴኒስ ትልቅ ሳትሉ ይህንን ቪዲዮ እንደተመለከታችሁ በጌታ ፍቅር አሳስባችኋለሁ በምትመለከቱት በዚህ ሁለት ስልክ ቁጥር በፍጥነት እንድትደውል በማንኛውም ሳትደውሉ አገልጋዮች ያነሳሉ ስለዚህ እኔንም ደግሞ ማግኘት የምትፈልጉ አገልጋዮች ያገናኟቸዋል ጸልላቸዋለሁ እባርካቸዋለሁ ከምንም በላይ ደግሞ በጸሎቴ በእግዚአብሔር ፊት አጥብቄ እጸልላቸዋለሁ ምንድን ነው የምታደርጉት ከላካችሁ በኋላ በቤተ ክርስቲያናችን ስትልኩ ቀጥታ የቤተ ክርስቲያናችን ከፋይናንስ ክፍል ማህተም የቤተ ማህተም ያለበት ሪሲት መልሰን እንልክላቸዋለን ስለዚህ ካስገባችሁ በኋላ ደውሉ ያስገባችሁበትን ወረቀት ደግሞ በዋትሳፕ በቫይቨር ወይም በቴሌግራም ልትልኩ ትችላላችሁ ማለት ነው እዚህ ስክሪኑ ላይ በምትመለከቱት ስልክ ቁጥሮች እኛ ደግሞ በዛው መልሰን ያስገባችሁበትን ትክክለኛ ቤተ ክርስቲያን ሪሲት መልሰን እንልክላቸዋለን ማለት ነው የሰራዊት አምላክ እግዚአብሔር አብዝቶ ይባርካቸው ይህ የምንሰራው ቤት የእግዚአብሔር ቤት ነው የእግዚአብሔር ህዝብ ቤት ነው ለሀገርም ትልቅ ውበትና ቅርጽ ነው ስለዚህ ወገኖቼ ይሄ ህንፃው ቢያልቅ ቤተ በብዙ ነገር ማረፍ ትችላለች እኔም ተለቅቄ እግዚአብሔር በጠረኝ ሐዋርያዊ ጥሪ በነፃነት በዓለም ዙሪያ ላይ እየተንቀሳቀስኩኝ ጌታን ማገልገል እችላለሁ ማለት ነው ስለዚህ አምስት ሚሊዮን ለጌታ ምንምናት አሁን እኛ አሁን ያለው ነገር ወሳኝ ነው አንገብጋቢ ነው ምክንያቱም በዚህ ሁለት ወር ጊዜ ውስጥ ሰርተን ካልጨረስን ዝናብ ሲመጣ ይበላሽብናል ማለት ነው የሰራ ነው ነገር ስለዚህ ወገኖች እኔ ለጌታ አለውለት እኔ ለጌታ ቤት ቀንቻለሁ የጌታ እኔ ያለውማ የእኔ ገንዘብ እያለማ የጌታ ቤት ለምን ምትሉ እናቶች አባቶች እህቶች ወንድሞች በፍጥነት ይህንን ቪዲዮ እያያችሁ ብዙዎቻችሁ ደግሞ ጌታ ልባችሁ እንደሚያነሳሳ እርግጠኛ ሆኜ ነው ለአንዳንዶቻችሁ ጌታ በህልም እንደሚነግራችሁ በራይ እንደሚነግራችሁ ውስጣችሁን እንደሚያነሳሳ መቶ ፐርሰንት እርግጠኛ ሆኜ ነው ምነግራችሁ ምክንያቱም እየሰራን ያለነው ስራ ጌታን ደስ የሚያሰኝ የጌታን ስራ ስለሆነ ስለምሰጡን ፈጣን ምላሽ እጅግ አርጌ አመሰግናችኋለሁ በጣም ወዳቸዋለሁ ጌታ ኢየሱስ ክርስቶስ እናንተን ይባርክ ህይወታችሁ ይባረክ ትዳራችሁ ይባረክ ኑሯችሁ ይባረክ አገልግሎታችሁ ይባረክ ስራችሁ ይባረክ ጤንነታችሁ ይባረክ ልጆቻችሁ ይባረኩ ቤተሰባችሁ ዘርማንዘራችሁ ትውልዳችሁ ይባረክ የእናንተ የሆነው ነገር ፈጽመው የተባረከ ይሆን እናንተ የእግዚአብሔርን ቤት እንደሰራችሁ እግዚአብሔር የእናንተን ስራ ይስራላችሁ ተዳራችሁን ይስራ ኑሯችሁን ይስራ ጤናችሁን ይስራ የእናንተ የሆነውን ነገር ሁሉ እግዚአብሔር መልካምና ውብ ያድረግላችሁ ዘመናችሁ የተባረከ ይሁን በክርስቶስ ደም ሸፈንኳችሁ በነገር ሁሉ ተከናውን ቪዲዮንም እንግዲህ እያያችሁ በፍጥነት በምትችሉት አቅም ሁሉ እጃችሁን ለዚህ ታላቅ የእግዚአብሔር ሥራ እጃቸውን ዘርጉ እላቸዋለሁ ምክንያቱም እግዚአብሔር ትልቅ ስራ ነው እየሰጠን በቤተ ክርስቲያናችን ውስጥ በየሳምንቱ ነብሳት ለጉድ እየዳነ ነው በርካታ ሰው ነፃ እየወጣ ነው በርካታ ሰው እየተፈወሰ ነው ብዙ ትውልድ ቀንበሩ እየተሰበረ እየተጽናና ያለው ለጌታ ስራ ደግሞ እጃችሁን ስለመዘረጉ መልስ ስለምሰጡ አመሰግናቸዋለሁ በዓለም ዙሪያ እጅግ በጣም የምትወዱኝ የምታከብሩኝ የእግዚአብሔር ቤተሰቦች እንዳላችሁ በደንብ አቃለሁ የምጸልዩልኝ ከጎን ቆማችሁ በጾም በጸሎት ከእኔ ጋር የምትጋደሉ በገንዘባችሁ የጌታን ስራ እየሰራችሁ ያላችሁ ከእኔም ጎን ከቤተ ክርስቲያን ጎን የቆማችሁ በሙሉ እወዳቸዋለሁ አከብራቸዋለሁ ዘመናቸው የተባረከ ይሁን አይ ላቭ ዩ ሶማች ተባረኩልኝ ኢየሱስ ጌታ ነው አሜን እንግዲህ በዓለም ዙሪያ ያላችሁ እጅግ በጣም የተወደዳችሁና የተከብራችሁ ኢትዮጵያውያንና ኤርትራውያን በሙሉ እኔ አዋራዊ ዲዲያ ጳውሎስ እባላለሁ የመንፈስ ቅዱስ ኃይል የክርስቶስ ቤተ ክርስቲያን አገልጋይ ነኝ ከፊታችሁ እዤ የቀረብኩት አስቸኳይ የሆነ መልእክት ነውና ከወደ መልእክቱ ከመሄዴ በፊት እስቲ ቅዱሳን በዓለም ዙሪያ ያሉትን እጃችሁን እያወዛወዛችሁ ሰላም ብሏቸው እዚህ ጉባኤ ውስጥ ያላችሁ ሁለት እጆቻችሁን በደንብ እያወዛወዛችሁ ሰላም በሏቸው እስቲ በደንብ ሀሌሉያ አወዛውዙ በደንብ እጆቻችሁን ክብር ለጌታ ለኢየሱስ ክርስቶስ ሲሆን በደንብ አወዛውዙ ስ እጆቻችሁን ዘርጉና እግዚአብሔር ይባርካችሁ በሎስ ዘመናችሁ ይባረክ ትውልዳችሁ ይባረክ በቸውእንወዳችኋለን በቸውስለዚህ ዛሬ በአለም ዙሪያ ያላችሁ በኢትዮጵያም ሆነ በኤርትራ በአለም ዙሪያ ያላችሁ ኢትዮጵያውያንና ኤርትራውያን ለእናንተ አስቸኳይ የሆነ መልእክት አለኝ ምንድ ነው እሱም መልእክት እንደሚታወቀው የመንፈስ ቅዱስ ኃይል የክርስቶስ ቤተ ክርስቲያን ትልቅ የሆነ ህንፃ እየገነባች ነው ያለችው እና እግዚአብሔር ረቶን አሁን የደረስንበት ምዕራፍ ላይ ደርሰናል ስለዚህ እቺ ቤተ ክርስቲያን በጽድቅና በእውነት ወንጌልን እያገለገለች ያለች ቤተ ክርስቲያን ናት እግዚአብሔር ረቶን ቤተ ክርስቲያኗ ከተመሰረተች ሰባተኛ አመታችንን ይዘናል በዚህ ሰባት አመታት ውስጥ ግን እጅግ በጣም በርካታ ሺ ነብሳቶች ወደ እግዚአብሔር መንግስት መጥተዋል ለእግዚአብሔር ክብር አጨብጭቡለት በርካታ ሺ ነብሳቶች ወደ እግዚአብሔር መንግስት ተመተዋል በጣም በርካታ ሺህ ሰዎች ከልዩ ልዩ በሽታና ደዌ ተፈውሰዋል በርካታ ሺህ ሰዎች ከአጋንንት ከመናፈስት እስራት ተፈተዋል የብዙዎች ቀንበር ተሰብረዋል እግዚአብሔር ብዙ ድንቅና ተአምራትን አድርጓል በማይሆን ህይወት ውስጥ የነበሩ ሰዎች ዛሬ ተለውጠው አገልጋይ ሆነዋል ለዚህ ሁሉ ለስራው ባለቤት ለእግዚአብሔር በእልልታ በጭብጨባ ክብር ስጡት በዚህ አዳማ ከተማ እንዳለኝ እንደሰማውት አንጋፋ እንኳን የሆኑ ቤተ ክርስቲያኖች በጣም ብዙ ዘመን ያስቆጠሩ ቤተ ክርስቲያኖች ውስጥ በአመት እንኳን በጣም ጥቂት አንዳንዱ ቦታ ፈጽመው ነብሳት እንደማይድን ሰምቻለሁ እውነት ነው ውሸት ነው ጉባኤው ነገሩኝ በሰምቻለሁ አንዳንድ ቦታ ከዓመት ዓመት ነብሳት የማይድንበት ቤተ ክርስቲያን እንዳለ በዚች ቤተ ክርስቲያን ውስጥ ግን እግዚአብሔር ረቶን ከሳምንት ሳምንት እጅግ በጣም በርካታ ነብሳት ወደ እግዚአብሔር መንግስት እየመጡ ነው ያሉት ስለዚህ አሁንም የምንሰራው የምንገነባው ህንፃ ላይ ነብሳቶች ሂድኑበታል የታመሙ ሰዎች ይፈወሱበታል በአጋንንት በመናፍስት በዳቢሎስ የታሰሩት ነፃ ይወጡበታል ቀንበር ይሰበራል እግዚአብሔርን እናመልካለን ትውልድ ደግሞ አስታት ቀን ለእግዚአብሔር መንግሥት ክብር እናስነሳለን ሀሌሉያ ሌላ ዓላማ ሌላ አጀንዳ ሌላ ፕሮግራም የለንም ይሄ ህንፃ የግለሰብ አይደለም የቤተ ክርስቲያን ነው የህዝብ ነው የሀገር ነው ለሀገርም ጭምር ለሚቀጥለውም ጄኔሬሽን ጭምር በረከት ስለሆነ በዓለም ዙሪያ ያላችው ሁሉ ይሄንን ድምፅ የምሰሙ ሰዎች በእውነት ከእውነተኛ ወንጌል ጋር ከእውነተኛ ራእይ ጋር እቆማለው እንድትሉ በእግዚአብሔር ፍቅር አሳስባቸዋለሁ በነገራችን ላይ ይህንን ህንፃ ግንባታ ከጀመርን ቀን ጀምሮ አንድም ቀን በጉባኤ ለህንፃ ግንባታ ብዬ ፈንድሬይዚንግ አድርጌ አላቅም ምክንያቱም በህዝብ ፊት ነው አሁን ይህንን መነግራችሁ ለምንድን ማላደርግበት ምክንያት ሰዎች ወደ ጉባኤ የሚመጡት ታመው ባጋንን ተታስረው ቃል ሊሰሙ በተለያየ አይነት ሁኔታ ውስጥ ነው የሚመጡት በየቀኑ በየሳምንቱ እንግዲህ ምክንያቱም ትንሽ አይደለም የህንፃው ግንባታ በጣም ሰፊ ነው በየቀኑ ምንጨቀጭቃቸው ከሆነ ሰው ሊታመም መጥቶ ገንዘብ ሰጥ የምንለው ከሆነ በጣም ከባድ ነው የሚሆነው ለዛ አንድም ቀን ፈንድሬዚንግ አድርገና እናቀም ወደፊትም ምናደርግ አይመስለኝም እግዚአብሔር ግን ይረዳናል በድል ያስጀመረን አምላክ በድል ያስጨርሰናል ስለዚህ በአለም ዙሪያ ያላችሁ እግዚአብሔር የባረካችሁ ኤርትራውያን በተለይ ኤርትራውያን እናንተ ዘመናችሁ ትውልዳችሁ ይባረክ ኢትዮጵያውያን ይሆናችሁ በገንዘባችሁ የእግዚአብሔርን መንግስት እንድታገለግሉ በእግዚአብሔር ፍቅር አሳስባችኋለሁ ምክንያቱም አሁን ከሁለት ወር በኋላ ክረምት ይገባል በጣም በርካታ የሰራናቸው ስራዎች አሉ እነዛ ብዙ ገንዘብ በሌለ ገንዘብ በዚህ አስቸጋሪ ሁኔታ ውስጥ በጣም ብዙ ወጪ አውጥተን ነው የሰራ ነው ክረምቱ ገባ ማለት ፀሐይና ዝናብ ሲፈራረቅበት ያ ሁሉ የለፋ ነው ልፋት ያወጣ ነው በርካታ ወጪ ይበላሽብናል እንቀስራለን ማለት ነው ስለዚህ በአለም ዙሪያ ያላችሁ የተወደዳችሁ የእግዚአብሔር ቤተሰቦች እግዚአብሔርን የምትወዱ እግዚአብሔርን የምታከብሩ በዚህም በእኔ አገልግሎት የተጠቀማችሁ የተባረካችሁ የእውነት የምትወዱኝ ለእኔ ቦታ ያላችሁ ለእግዚአብሔር እኔ አለውለት የምትሉ ለእግዚአብሔር ቤት ግድ የሚላችሁ ሰዎች በዚህ ስራ ከጎናችን እንድትቆሙ በእግዚአብሔር ፍቅር አሳስባችኋለሁ እየገነባን ያለነው ግንባታ አንድ አዳራሽ አይደ አራት ህንፃ ነው እየገነባ ነው ያለ በአንድ በኩል ጂ ፕላስ 3 ነው በሌላው በኩል ጂ ፕላስ 3 ነው በሌላኛው በኩልም ጂ ፕላስ 3 ነው ምንሰራው አዳራሹ ያለው መሀል ላይ ነው ስለዚህ የምናወጣው ገንዘብ በጣም በርካታ ነው 10 ሚሊዮን 20 30 እስከ 50 ሚሊዮን የሚፈጅ ቢሆን አልጠይቃችሁም እሱ ለኔ አይከብደኝም ችግር የለውም በእግዚአብሔር ጸጋ እወጣው ነበር ነገር ግን ከዛ በላይ ነው አሁንም በጣም በርካታ አሁን የጠቀስኩትን ያክል አውጥተናል በአጭር ገንዘብ የሚጠናቀቅ ነገር አይደለም ሥራው ትልቅ ነው ሰፊ ነው ለእግዚአብሔር መንግሥት ብቻ አይደለም ለከተማይቱ ራሱ አንድ ትልቅ ውበት ነው ማለት ነው ክብር ለጌታ ለኢየሱስ ሲሆን ስለዚህ በዓለም ዙሪያ ያላችው እግዚአብሔር የባረካችሁ ቴኒ ሳትሉ ጥቂ ሳትሉ በነገራችን ላይ አንድ ውነት ልንገራችው ምንም አይነት ዘይት በሉ ቲሸርት በሉ ምንም አይነት ሽያጤ አታደርግም የገዝታውስ ክፍያ እናደርግም የሚመጣውን ሰው ሁሉ በነፃ ነው ማገለግለው በቀንነት ሌሎች እንደሚያደርጉት መንፈሳዊ ስም ሰጥቼ ዘይት ብሸት ቲሸርት ብሸት የተለያየ አይነት መንፈሳዊ ስም እየሰጠው ገንዘብ መሰብሰብ ይችላል ጸጋው ተሰጥቶኛል ቅባቱ ተሰጥቶኛል ገስታው ስም አድርጌ እንደው በአምስት ወርና ቢበዛ በአንድ ዓመት ጊዜ ውስጥ ይህንን ነገር ባደርግ እንጨርሳለን እንጻው ነገር ግን የእግዚአብሔር ቃል ያንን እንዳደርግ አይፈቅድልኝም አይፈቅድልኝ እኔ ነገ ቃሉን አቃለሁ ቃሉን ጠንቅቄ አውቃለሁ አውቄ ጨርሻለሁ እያልኩ አይደለም ግን በደንብ በአቃውአለሁ ለሀያ ምናምን አመት ይሄንን እውነት አይቻል ከቃሉ እውነት ውስጥ እንድንሸጥና እንድናስከፍል ምንም ቦታ አይነግረንም ነው አልባት ባለም ዙሪያ ያላችሁ ሰዎች በዚህ አይነት የቅንነት መንፈስ እንድትረዱን እንፈልጋለን። አንድ ጊዜ የሆኑ አገልጋዮች ተሰብስበው ምናሉኝ አሉኝ ምን ገስታውስ ጀምረ አዳራሹን ከጨረስክ በኋላ ንሳ ገብተ ታቆማለ አሉኝ እኔ እንደዚህ አልኳቸው ልክ ህንፃውን ጨርሰን ያስመረቀን ቀን የመሬት መንቀጥቀጥ መጥቶ ህንፃውን ቢያፈርስሰልኩኝ ሴጣን አፈረሰው ልል ነው ወይ እና አላደርገውም ባይገነባ ይቀራል እንጂ አልኳቸው አሜን አሜን ለሰው ብዬ እኔና ቤቴ ላይ መርገም አላመጣም ስለዚህ በአለም ዙሪያ ያላችሁ ሰዎች እውነትን ደግሞ ልትረዱ ይገባል እውነትን ልታውቁ ይገባል እውነትን ተረታችሁና አውቃችሁ ከጎናችን ልትቆሙ ይገባል ስለዚህ በእግዚአብሔር ፍቅር አሳስባችኋለሁ የምትልኩት ገንዘብ ስክሪኑ ላይ በምታዩት በቤተክርስቲያኒቱ አካውንት እንደገና በአካውንት መልአክ የማችሉ ሰዎች አፖስተል አብታሙ ጳውሎስ ገብሬ በሚለው በመኒግራም ሆነ በመየትኛውም አይነት አቅጣጫ ማስገባት ትችላላችሁ የሚመጣው ገንዘባችሁ መጥቶ ለእግዚአብሔር መንግሥት ስራ ነው የሚሆነው ክብር ለኢየሱስ ሲሆን። አንዳንድ ሰዎች እንደዚህ ልታስቡ ትችላላችሁ ይ ሁሉ ህዝብ እያለ ቤተ ክርስቲያን ራሱ አለምን አሰራም ብላችሁ ልታስቡ ትችላል ሰው ይኑር እንጂ በምታዩት ህዝብ ልክ ገንዘብ አይሰበሰብም ሌላው በቤተ ክርስቲያን ውስጥ እኛ ቤተ ክርስቲያን መባ አስራትና የፍቅር ስጦታ ብቻ ነው በመባ አስራት የፍቅር ስጦታ ደግሞ ይህም ያክል ግዙፍ የ200 ሚሊየን ብር ህንፃ መገንባት አንችልም ምክንያቱም ወደ ከ12 እስከ 15 የሚሆኑ የሙሉ ጊዜ አገልጋዮች አሉ በቤተ ክርስቲያናችን ውስጥ አምስት ካሜራማኖች አሉን አንዳንድ ጊዜ ስድስትም ሰባትም ይሆናል ሁለት ኤዲተሮች አሉን ሁለት ጥበቃዎች አሉን ፕሮፌሽናል የተቀጠሩ የሠራተኞች አሉን ቢያንስ በቋሚነት ወደ 25 አምስት የሚሆኑ በየወሩ ደሞዝ የምንከፍላቸው ሰዎች አሉ በዛ ደግሞ ጎን ለጎን ቤተክርስቲያን የምትረዳቸው ሰዎች አሉ ይህም ሁሉ እንግዲህ ወጪ የምናወጣው የሳውንድ ሲስተም ወጪ ሳይጨምርብን የአዳራሽ ሳይጨምርብን ቤተክርስቲያን የምታወጣቸው ዘርፈ ብዙ ወጪ ሳይጨምር ለ2አምስት ሰው በወር ቋሚ ደሞዝ እንከፍላለን ይህ ሁሉ ወጪ ከፈር የምናደርገው በመባ በአስራት በፍቅር ስጦታ በምናገኘው ገንዘብ ነው ይኸው ባለቤት ያለች እኔም አለው የእግዚአብሔር ህዝብ አለ ለአራት ዓመት ወይ ለሶስት ዓመት ያክል ቤተ ክርስቲያን የፍቅር ስጦታ ሰጥተውን ነበረ እኛ በስድስት ዓመት አርጋቸው አባዙ ብለን አራትና ሶስት እጥፍ አድርገን የተሰጠንን ቤስሮ የተባለውን ገንዘብ መልሰን ለቤተ ክርስቲያን ሰጥተናል ከቤተ ክርስቲያን አንድ ብር የምናገኘው ደሞዝ የለንም እኔ ብቻ ነኝ እዚህ ቤተ ውስጥ ደሞዝ የማይከፈለኝ ወደፊትም እማልቀበለው ስለዚህ የምትልቁት ገንዘብ በሙሉ የእግዚአብሔር ቤት ነው የሚሰራው ይሄ የምታዩት የእግዚአብሔር ህዝብ ነው የሚያመልክበት ምናልባት እኔ ህንፃውን በጨረስኩ ማግስት እግዚአብሔር ወደ ጋምቤላ ሊሄድ ሂድ ሊለኝ ይችላል እኔና ቤተሰቤን እዤ እሄዳለሁ ምክንያቱም ቤተ ክርስቲያን የክርስቶስ እንጂ የእኔ አይደለችም ስለዚህ በዚህ የቅንነት መንፈስ ሆናችሁ ሰፖርት እንድታደርጉ ከጎናችን እንድትቆሙ ባላችሁ ጥቂት ሳትሉ በዓለም ዙሪያ ሁሉ ያላችሁ ኢትዮጵያውያን ኤርትራውያን እጃችሁን እንድትዘረጉ ለዚህ ታላቅ ስራ አበረታታቸዋለሁ። እኔም ደግሞ ከእኔ ጋር ያሉ በጣም የተባረኩ የጸሎት የእናቶች ቲም አለ አጥብቀን እንጸልይላቸዋለን ለምታስገቡ ሰዎች ሁሉ በዚህ ስክሪኑ ላይ በምታዩት ሁለት ስልቅ ቁጥር ደውሉ እኔም መልሼ ደግሞ እጸልይላቸዋለሁ ክብር ለኢየሱስ ይሁን አሁን እንጨት የደረደርንበት ቤዝመንቱን ጨምሮ ከኢንጂነሩ ጋር አውርተናል የሚፈጅብን ገንዘብ በዚህ ሁለት ወር ጊዜ ውስጥ አምስት ሚሊየን ብር ነው የሚፈጅብን ለመጨረስ አይደለም አሁን ያለው ነገር እንዳይበላሽብን እንጨቱ ላይ ሁሉ ነገር ተዘጋጅቶ ኦረ አልቋል አርማታ ብቻ ነው ምናለብሰው ብረት ያስፈልገናል በርካታ ሲሚንቶ ያስፈልገናል ጠጠር ያስፈልገናል አሸዋ ያስፈልገናል ስለዚህ አይኔ ብሩን አልሰጥም ሲሚንቶን አመጣለሁ ምትሉ ትችላላችሁ አሸዋን ማምጣት ትችላላችሁ ብረት ማምጣት ትችላላችሁ ስለዚህ በእግዚአብሔር ፍቅር አሳስባቸዋለሁ ይሄንን እየተናገርኩ እያለ እውነት ስለሆነም ነው በጉባኤ ይሄንን እውነት የማወራቸው ማለት ነው ስለዚህ ስለምትተባበሩ እጃችሁን ስለምዘረጉ ጌታ ኢየሱስ ክርስቶስ አብዝቶ ይባርካቸው ሁለት እጆቻችሁን ዘርጉና በአለም ዙሪያ ላሉት እህቶቻችን ወንድሞቻችን እንጸልያለን ለኢትዮጵያውያን ለኤርትራውያን በአረብ ሀገር በአፍሪካ ሀገር በአውሮፓ ሀገር በለንደን በአሜሪካ በካናዳ በኤዥያ በአውስትራሊያ በአለም ዙሪያ ሁሉ ሆነው ከዚህ ስራ ጎን እጃቸውን የሚዘረጉ በሙሉ ዘርጉ እጆቻቸውን እግዚአብሔር ሕይወታቸውን ይባርክ ትዳራቸውን ይባርክ ኑሯቸውን ይባርክ ቤታቸውን ይባርክ ልጆቻቸው ይባረኩ ጤናቸው ይባረክ የሚሰሩ ስራ ይባረክ የነኩት ነገር በሙሉ የተባረከ ይሆን የእግዚአብሔርን ቤት ለመስራት እጃችሁን እንደዘረጋችሁት የሰራዊት አምላክ እግዚአብሔር ቤታችሁን ይጽራ እናንተ የሆነውን ነገር በሙሉ ይስራላችሁ ዘመናችሁ ፈጽሞ የተባረከ ይሆን ክፉ አይንካችሁ እጆቻችሁን ዘርጉና እግዚአብሔር ይባርካችሁ በሉ እግዚአብሔር ዘመናችሁ ይባረክ በሉስ ዘመናችሁ ይባረክ እንወዳችኋለን በሉዋችሁ እንወዳችኋለን ክብር ለኢየሱስ ይሁን አሜን አንድ ጊዜ አጨብጭቡላችሁ እንደዚህ በሏቸው በአለም ዙሪያ ያላችሁ ቅዱሳን በሏቸው እሺ በአለም ዙሪያ ያላችሁ ቅዱሳን ለእግዚአብሔር የቀናችሁ በሉ እሺ የቀናችሁ እግዚአብሔርን የምትወዱ በሉ እግዚአብሔርን የምትወዱ ለእግዚአብሔር ቤት ሥራ በሏቸው እጆቻችሁን ዘርጉ በሉ እሺ እጆቻችሁን ዘርጉ ዘመናችሁ ይባረክ በሏቸው ዘመናችሁ ይባረክ እናንተንም እግዚአብሔር ይባርካችሁ